በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ቤተሰብ የሆናችሁ የተዋሕዶ ልጆች አንድ አምላክ በሚሆን በኃያል በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንዴት ናችሁ? እንዴት አላችሁ? እንዴት ቆያችሁ? የሰላም አምላክ የፍቅር ባለቤት ሰማያዊ ንጉሥ ልዑል ባሕርይ ቅዱስ እግዚአብሔር ስሙ ይክበር ይመስገን። የሰላም ሌሊት አድሳን ሰዶ ለዚህ ሰዓት ያደረሰን አምላክ አሁንም በድጋሚ ስሙ ይመስገን። ከዚህ ቀጥለን አንድ የፕሮግራማችን ቤተሰብ የሆኑ አባላችን ያቀረቡትን አጭር ጥያቄ እንመለከታለን። ሁላችሁም እንደተለመደው በመንፈሳዊ ትጋት ትከታተሉ ዘንድ እግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ጥያቄ፣ እግዚአብሔር አባቴ አባቱ ማን ነው? ሁለትም ጥያቄ እንደ አንድ ሲሆን ሶስት ሶስት ሲሆን አንድ በአካል ሶስት ሲሆኑ በመለኮት አንድ ለሚሆኑ ሰግዳለሁ ምን ማለት ነው ይላሉ። የእግዚአብሔር አባቱ ማን ነው ይላሉ። የእግዚአብሔር አባቱ ማን ነው? መጀመሪያ ጥያቄያችን ጥያቄው መስተካከል አለበት። እግዚአብሔርነት ለአብም ለወልድም ለመንፈስ ቅዱስም የሚቀጸል ስም ሆኖ ግን እግዚአብሔርነት የአንድነት መገለጫ ወይም ደግሞ የአንድነት ስልጣን ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ለሶስቱም እንሰጣለን አይደል? ግን እግዚአብሔር የእግዚአብሔርነት ግብር የሚገለጸው በአንድነት እንጂ በሶስትነት ወደ ስራ ስናመጣው እግዚአብሔርነት በስራ ሲገለጽ ሁሉም ሶስቱም አካል አንድ የሚሆኑበት ነው። አዎ፣ በተለየ ግብር ሳይሆን በአንድነት ግብር የሚገለጽበት ስም ነው እና ይህንን ብለን ግን ምናልባት ነገሩን ማቃናት ቢያስፈልግ እንግዲህ ሥላሴ ሶስት ናቸው ስንል ሶስትነታቸው በሶስት ነገር ነው የሚገለጸው አሉ፣ በስም፣ በግብር፣ በአካል። ስለዚህ ግብር ስንል የአብ ግብሩ መውለድ ነው፣ አባት መሆን ነው ማለት ነው። የወልድ ግብሩ ደግሞ መወለድ ነው ብለናል። ስለዚህ የእግዚአብሔር ወልድ ግብሩ መወለድ ከሆነ ከማን ነው የሚወለደው? ከባህሪ አባቱ ከእግዚአብሔር አብ ነው። ስለዚህ የእግዚአብሔር ወልድ አባት የባህሪ አባት ነው። እሱም ይህን አባትነት በሰው ተዋልዶ የሚገለጽ አይደለም፣ ስሙ ብቻ ነው የሚመስለው። ሁልጊዜ ወልድ ተብሎ መኖር የእሱ ብቻ ነው። ሁልጊዜ አባት የሚኖር ወደዚህ ሁል ጊዜ አባት የሚባል እግዚአብሔር አብ የወልድ የእግዚአብሔር የወልድ የባህሪ አባቱ እግዚአብሔር አብ ብቻ ነው። ሁል ጊዜ አባት ይባላል። አንድ ቀን ልጅ ሆኖ አያውቅም፣ ወልድም አንድ ቀን አባቱ ሆኖ አያውቅም። ይሄ ነው። ስለዚህ እንደው መውለድን በሰው ስነ ተዋልዶ የምንተረጉምም የምንገልጸው አይደለም ማለት ነው። በዚህ አያይዘው ጥያቄያችን አንድ ሲሆን ሶስት ሶስት ሲሆን አንድ ማለት ምን ነው? አሁንም እንዳልኩት አንድ ሲሆን ሶስት እግዚአብሔር አንድም ሶስትን ነው ብንል የሶስትነቱ ነገር በምስጢረ ሥላሴ ትምህርት በስም በግብር በአካል ሶስት ብለን በመለኮት በስልጣን በአገዛዝ ይህን ዓለም በመፍጠር ይህን ዓለም ደግሞ ፈጥሮ በማስተዳደር በመመገብ ይህን ዓለም ደግሞ በመጨረሻው በራሱ በስልጣነ ሥላሴ ማለት ነው፣ በሥላሴ ስልጣን በማሳለፍ አንድ ሥላሴ አዎ አንድ ነው። ብዙ ጊዜ ንግግር ራሱ ወደ ሶስትነት ያደላ ንግግር አይገለጽም በምስጢረ ሥላሴ ውስጥ።
ሶስት ነው። ሶስት ናቸው ከማለት ስላሴ ሶስት ናቸው፣ ሶስት ነው ማለት ነው። ትክክል አነጋገር ልማድ ካልሆነ በስተቀር እና እንግዲህ አንድም ሶስትም ስንል ምንድን ማለት ነው? በስም በግብር በአካል አሁን ጥያቄያችን እንዳሉ ሶስት አንድ ሲሆን ሶስት አንድ ሲሆን ሶስት አሁን ይህን አንድና ይህን ሶስት በሌላ በተፈጥሯዊ ነገር ወይም በፍጥረት ዘንድ ባለው አገላለጽ ብንገልጽ ሶስት የሆነ ነገር አንድ አይሆንም፣ አንድ የሆነ ነገር ሶስት አይሆንም። አዎ አይሆንም። በምስጢረ ስላሴ ብቻ ነው አንድነትና ሶስትነት። ሶስት ያልነው በምን በምን እንደሆነ ገልጸን ግን ይህን ሶስት ያልነውን አንድ እንላለን። አንድ መሆኑን የምንገልጽበት ምስጢርም በዚህ ያለ መለያየት፣ ያለ መቀዳለም፣ ያለ መበላለጥ የሚሰሩት የሚያደርጉትን ከምንም ጋር ሊተካከል ሊወዳደር ሊነጻጸር በማይችል ስልጣን ይሄ ነው። ከሱ ሀልወት ጀምሮ ፍጥረታትን እስከ ማስገኘት ድረስ እነዚህ በአካል በግብር በስም ሶስት ያልነው ስላሴ ደግሞ በባህሪ በስልጣን በአገዛዝ አንድ ነው የምንለው መቀዳደም የሌለበት መበላለጥ የሌለበት ያ አንድነትን የሚያሳይ የአንድነታቸው መገለጫ ነው ማለት ነው። እና በዚህ አንጻር ነው እንግዲህ ጥያቄያችን። ምናልባት እርስዎ ይህን ምስጢረ ስላሴ ትምህርት ሲያነሱ የራስዎት የተሻለ ግንዛቤ ኑሮት ሊሆን ይችላል እና በደንብ እንደው ምናልባት ብዙ ጊዜ በምስጢረ ስላሴ በነገረ ስጋዌ በአጠቃላይ በነገረ መለኮት ውስጥ ስንነጋገር እንደው እንደ ሊቃውንቱ ጸጋ አዎ በብዙ አይነት ነገሮች ይህን ምስጢረ ስላሴን ሲገልጹ የአገላለጽ ልዩነት ያለ ስለሚመስል መሰረታዊ ትምህርቱን የሚያናጋ ግን እንዳልሆነ እየታሰበ ነው። በዚህ ሂደት ላይ ደግሞ አንዳንዴ አሳምርን ብለን ነገሮችን ሁሉ ወይ ስናሰፋ ወይ ስናጠብ ወይ ስንራቀቅ ዶግማ እንዳንነካ መጠንቀቅ ደግሞ ስለሚያስፈልግም ነው እና እንደው የእርስዎ ዋና ዓላማ በምን ላይ ያተኮረ ምን ማለት ፈልገው እንደሆነ ደግሞ በደንብ መግለጽ ካለበት ስንረዳ እንነጋገራለን። ለጊዜው በገጸ ንባቡ ያየነውን ሀሳብ ግን በአጭሩ ይህን ለማለት ወድጃለሁ። ለሁሉም ነገር የመከረን የገሰጸን የቅዱሳን አምላክ እግዚአብሔር ስሙ ይመስገን። አሜን።